እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቻይኒስ ፍራይ ራይስ ነው። ትወዱታላችሁ። ምን ምን እንዳለኝ ይገልጻል። ሁልጊዜ ፍራይ ራይስ ሲሰሩ መጀመሪያ ሩዛችሁን ትቀቅላላችሁ። ሩዛችሁ ቀዝቃዛ መሆን አለበት። ለምን? በደንብ ስለሚጠበስ። ትኩስ ከሆነ ይጣበቅባችኋል። ብዙ ጊዜ ሁልጊዜ ነግራችኋለሁ። ብዙ ሰዎችም ጠይቁኛላችሁ፣ ኮመንትም አድርጌላችኋለሁ። አሁን ያሉኝን ነገሮች እገልጻለሁ። እዚህ ጋር ቀዝቃዛ ሩዝ አለኝ። እዚህ ጋር ደግሞ ቃሪያ አለኝ። እዚህ ጋር ፔፐር ከለር ያለው ትልልቁ ቃሪያ የተጠቀምኩት፣ ሽንኩርት፣ እዚህ ጋር ደግሞ እንቁላል አለኝ። እዚህ ጋር ነጭ ሽንኩርትና ጅንጅብል፣ ጥቁር ቅመምና ጨው አለኝ። ቃሪያ ነግራቸዋለሁ። እነዚህ ናቸው። ወደ አሰራሩ እንሄዳለን። ዘይት ያስፈልገናል። እሺ ያላችሁ መጥበሻ ጥዳላችሁ፣ እሳታችሁን ከፍ ማድረግ አለባችሁ። ከዛ ዘይት አለ። ከዛ ምንድነው ነጭ ሽንኩርትና ጅንጅብል የእነሱ ቴስት ነው። መጀመሪያ እነሱን እንጠብሳለን። የእሱ ጣዕም ነው ለሌላውም ምርጥና አሪፍ ቴስት የሚመጣው ማለት ነው። መጀመሪያ ሽንኩርት ጅንጅብላችንን እንደዚህ አድርገን እንጠብሳለን ማለት ነው። እንደዚህ ብራውን እስከሚሆን እንጠብሳለን። ከዛ ቀጣውን አብረን ያለን ማለት ነው። ከዛ ሽንኩርት እንጠብሳለን ለሁለት ደቂቃ አብረን ማለት ነው። ሽንኩርቱ ብራውን እስከሚሆን እንጠብሳለን። ከዛ ቀጣውን አብረን ያለን እሳታችሁን ፍራይ ስትሰሩ ከፍ አድርጋችሁ ስሩ። እሺ ሽንኩርቱ፣ ነጭ ሽንኩርቱ፣ ዝንጅብሉ እንደዚህ ተጠብሷል። ምን እንጨምራለን? ትልልቁ ቃሪያ ወይም ፔፐር እንጨምራለን። ከዛ ጥቁር ቅመም፣ ጨው እንጨምራለን። ከዛ ፍሬሽ ቃሪያ እንጨምራለን። ይህንም ለሁለት ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሳታችሁን መካከለኛ አድርጋችሁ መጥበስ ነው። በቃ እጃችሁ ማረፍ የለበትም። እሺ ይኸውላችሁ፣ እዚህ ጋር ፔፐሩ፣ ሽንኩርቱ፣ ነጭ ሽንኩርቱ ተጠብሶ እንደዚህ በጣም አሪፍ ሆኖ ሽታው ደስ ይላል። ምን እንጨምራለን? ሩዛችንን እንጨምራለን። ሩዛችንን ለአምስት ደቂቃ በደንብ አድርገን እንጠብሳለን ማለት ነው። ሩዛችን ቀዝቃዛ ስለሆነ መጠበስ አለበት። እንጠብሳለን፣ እንዲህ እያደረግን እሺ፣ እያደረግን እንጠብሳለን። ከዛ ቀጣውን አብረን እናያለን። እንዲህ እያደረጋችሁ ተካችን ከፍ አድርጋችሁ መጥበስ ነው። እሺ ይኸውላችሁ ሩዜ ጠብሼው እንደዚህ ሳይድ ጋር አድርጌዋለሁ። እንደዚህ ቦታ ትሰጣላችሁ እንዲሰብሰባችሁ ማለት ነው። ከዛ የምናደርጋለን ዘይት ትንሽ እንጨምራለን። ከዛ የምናደርጋለን መሰላችሁ እንቁላላችን እንጠብሳለን። እንቁላላችን እዚሁ ጋር እንዳለ እንዲያርገን እንጠብሳለን ማለት ነው። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ አሁን የምናደርጋለን ለሁለት ደቂቃ በደንብ አድርገን እንጠብሳለን ከእንቁላሉ ጋር። ከዛ ምርጥና አሪፍ ይመጣልናል። አያችሁ እንቁላሉ በቃ ተጠበሰ ማለት ነው። ከዛ ከሁለት ደቂቃ በኋላ ቀጣውን አብረን እናያለን። እሺ ይኸውላችሁ ሲምፕል በጣም ቀላል የሆነ ፍራይ ራይስ ሰርች አምሮበታል። ምን እናደርጋለን መሰላችሁ? ግሪን ኦኒየን እንደዚህ ከላይ ትጨምራላችሁ። ከፈለጋችሁ ቃሪያ ጨምራችሁ ሶስት አድርጋችሁ መመገብ ችላላችሁ። እየፈለጋችሁ ስናርጋችሁ እዚህ ላይ ጨምራችሁ መመገብ ችላላችሁ። በሌላ ቪዲዮ እስከምንገናኝ የዛሬ ፍራይ ራይስ ቻይኒስ ይህን ይመስል ነበረ። ስሩና ሞክሩት። በጣም ቀላል ሲምፕል፣ ጊዜ የማይፈጅ በደቂቃዎች ሰርታችሁ የምትመገቡት ነው። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ቻው።